በወላይታ ሶዶ የተገነባው የዱቄትና ዳቦ ማምረቻ ፋብሪካ አገልግሎት መስጠት ጀመረ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አቅሙን ለማሳደግ እያደረገ ያለው ጥረት የሚበረታታ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ለዩክሬን የሚደረገው መጠነ ሰፊ የጦር ድጋፍ ሩሲያን በቀጥታ ከምዕራባውያኑ ጋር ግጭት ውስጥ የሚከት ነው ሲሉ የሩሲያው ፕሬዚደንት ቭላድሚር ፑቲን አስጠነቀቁ። የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደሞቹ ናቸው። ተናስተለን እንደምን አመሻችሁ ተመልካቾቻችን። ሁለት ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እንሆ። መሰረገ ብሮት ነኝ። በወላይታ ሶዶ የተገነባው የዱቄትና ዳቦ ማምረቻ ፋብሪካ አገልግሎት መስጠት ጀመረ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ፋብሪካውን መርቀው ከፍተዋል። ጠቅላይ ሚኒስትሩ የኢትዮጵያ ስጋት ከሆኑ ሁለት ጽንፍ የረገጡ ሳቢዎችና ቡድኖች ህብረተሰቡ ራሱ እንዲጠብቅ አሳስበዋል። ወንደሰን አፈወርቅ ተጨማሪ ዘገባ አለው። በቀዳማዊት እመቤት ጽህፈት ቤት በተለያዩ አገሪቱ አካባቢዎች እየተሰሩ ካሉ ደሃ ተኮር ስራዎች አንዱ የሆነው የወላይታ ሶዶ ዱቄትና ዳቦ ፋብሪካ በዛሬው ዕለት ተመርቋል። ይህ ፋብሪካ በዘጠኝ ወራት ውስጥ ግንባታው የተከናወነ ሲሆን በቀን 300 ሺህ ዳቦና 42 ቶን ዱቄት ማምረት የሚያስችል ነው። በፋብሪካው የምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱ ኢትዮጵያን የዳቦ ቅርጫት የማድረግ እቅድ የመጀመሪያው እርምጃ መሆኑን ተናግረዋል። የዛሬ 4 ዓመት አዲስ አበባ ከተማ ውስጥ 300 ሺህ ዳቦ አይጋገርም። ፋብሪካዎቹ ሁሉ ተደምረው 300 ሺህ ዳቦ መጋገር አቅም አልነበራቸው። ዛሬ አዲስ አበባ ውስጥ በሚሊዮን የሚቆጠር ዳቦ ይጋገራል። አዲስ አበባ ብቻ ግን ሳይሆን ዋና ዋና ከተሞችም እንዲሁ ሰፋ ያለ ቁጥር ያለው ዳቦ የሚያመርት ፋብሪካ ኢትዮጵያ ይኑራት ተብሎ ዛሬ በሶዶ ነገ በሐዋሳ በቅርቡ በጎንደር በሐረር በቦንጋ በብዙ ዋና ዋና ከተማዎች መሰል የዳቦ ፋብሪካ ይመረቃል። ይህ ኢትዮጵያን የዳቦ ቅርጫት የማድረግ ህልማችን ፍላጎታችን የመጀመሪያው ጡብ ተደርጎ ሊወሰድ ይችላል። ጠቅላይ ሚኒስትሩ ሀገሪቱን ሊለውጡ የሚችሉ የተለያዩ ተግባራት እየተከናወኑ መሆኑን በንግግራቸው ያነሱ ሲሆን ሰላም እንዳይሰፍን የሚሰሩ አካላት ታዲያ ይህን የመሰሉ ፍሬዎች እንዳይታዩ አስበው መሆኑንም ጠቁመዋል። በእኛም ሁኔታ በየቀኑ አጀንዳ እየተፈጠረ ይጥቀም አይጥቀም፣ የአጀንዳው ባለቤት ይታወቅ አይታወቅ፣ ሰላም የሚባል ነገር ኢትዮጵያ ውስጥ እንዳይሰማ የሚፍጨረጨሩ ኃይሎች ዋና ዓላማቸው እኛ ሰላም ካገኘን በየቀኑ የዳቦ ፋብሪካ የሚባል ፍሬ፣ ስንዴ፣ ፓፓያ፣ አቮካዶ የሚባል ፍሬ እንዳለን ስለሚያውቁ ነው ድንጋይ የሚወረውሩት እንጂ እጃችን አጣጥፈን ብንቀመጥና ከኛ የሚፈልቅ ፍሬ እንዳለ ባያዩ ማንም ጊዜ አጥፍቶ ድንጋይ ሲወረወርብን አይገኝም። ድንጋይ እየተወረወረብን ያለው ፍሬ ስላለን ነው። የኛ ስራ መሆን ያለበት የሚወረወረብንን ድንጋይ ማየት ሳይሆን ፍሬያችንን ማብዛት ማባዛትና አላግባብ እንዳይረግፉ መጠበቅ መሆን አለበት። በንግግራቸው በሰሜን የኢትዮጵያ ክፍል የተፈጠረው አሳዛኝ ክስተት የሚቆምበትና በአገሪቱ ሰላም የሚሰፍንበት እድል እየተፈጠረ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ይህ እድል እንዳያመልጥ ሁሉም ዜጋ ሊሰራ እንደሚገባ አሳስቧል። ሰላም የማምጣት ሂደት አድካሚ ነው ያሉት ጠቅላይ ሚኒስትሩ አሁን ላይ ለኢትዮጵያ ስጋት ከሆኑ ሁለት ጽንፍ ከረገጡ እንቅስቃሴዎችና ቡድኖች ኢትዮጵያውያን መጠንቀቅ እንዳለባቸው ተናግሯል። እነዚህ ሁለት የተለያየ ጽንፍ ላይ የቆሙ አካላት በጋራ የማያቆሙና ሀገር የማያስቀጥሉ በመሆናቸው ህብረተሰቡ አስተሳሰቡን እንዲጠብቅም ጥሪ አቅርበዋል። እነዚህ ሁለት ኃይሎች የኦሮሞ ሸኔና የአማራ ሸኔ ናቸው። የኦሮሞ ሸኔና የአማራ ሸኔ ቦታቸው ይለያያል እንጂ የሁለቱም ሐሳብ እኔ የምፈልጠው የምቆርጠው ኢትዮጵያ ካልሆነች በእኩልነት ኢትዮጵያን ማየት አልፈልግም የሚል እሳቤ ያላቸው ሰላም የማይፈልጉ በመሰዳደብ፣ በመበሻሸቅ፣ በመገዳደል ስልጣን የሚገኝ እንደሆነ የሚያስቡ ያ ስልጣን ግን አገር ያጽና አያጽና ነገን አሻግሮ የማያዩ ናቸው። የኦሮሞ ሸኔና የአማራ ሸኔ የኢትዮጵያን ካርታ የሚቀይሩ በጋራ የማያኖሩ
ትናንሽ አጀንዳ የሚያጎሉና የሚበትኑ መሆናቸውን አውቀን በተለይም የኦሮሞና የአማራ ሰፊው ህዝብ እንዲሁም የተቀረው ህዝብ ከጽንፈኝነት ዋልታ ከረገጠ እሳቤ በግድያ ከማሸነፍ አመለካከት እንዲጠበቅ ማንኛውም ጉዳይ ካለ በንግግር በምክክር በውይይት ለማስተካከል ልባችን የተከፈተ አእምሯችን የተዘጋጀ እንዲሆን አደራ ልላችሁ ፈልጋለሁ። ጠቅላይ ሚኒስትር አብይ አህመድ አሁን ኢትዮጵያን ለማመስ የሚረባረቡ አካላት እንቅስቃሴያቸው ከጸረ ሙስና ትግሉ ጋር እንደሚያያዝ የገለጹ ሲሆን የሌብነት ትግሉ ግን ተጠናክሮ እንደሚቀጥልም ተናግረዋል። ለምንድን ነው አሁን ኢትዮጵያ ውስጥ አጀንዳ እየተፈጠረ ዋልታ የረገጡ ቡድኖች ኢትዮጵያን ለማመስ የሚፍጨረጭሩት ያላችሁ እንደሆነ ሲያቀብጠን ሌብነት እንታገላለን ብለን ስንጀምር እነዚህ ጫፍና ጫፍ ያሉ ኃይሎች ብዙ ፋይናንስ የሚያደርጋቸው የሚያስተባብራቸው ጉልበት ከውስጥም ከውጭም በዛ ሌብነት ሩቅ አይደለም ጉያችን ስር ነው ያለው ጉያችን ስር ያለው ሌብነት እነማንም ቢያስተባብር ትውቅታችንን ስራችንን ማጨናገፍ እንደምችል ያቃል። አሁን የምታዩት ነውጥ ሁሉ የሌብነት ዘመቻው ይቁም የሚል ነው። ኢትዮጵያ የሌብነት ዘመቻውን አጠናክራ ካልቀጠለች በሌላ መንገድ የሚገጥማት ፈተና በሌብነቱ ምክንያትም ስለሚገጥማት ሌብነት መታገልን አጠናክረን እንቀጥላለን። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በሌብነት ሀብት ያከማቹ አካላት የሌብነት ትግሉ የማይቆም በመሆኑ የሰበሰቡትን ከራስ ይልቅ ለህዝብ ጥቅም እንዲያውሉትም ጥሪ አቅርበዋል። ይህም የሰላም መንገድን እንደሚከፍትላቸው ጠቁመዋል። በፋብሪካው የመረቃ ስነ ስርዓት ላይ የደቡብ ክልል ርዕሰ መስተዳድር አቶ ሩስቱ ይርዳው ቀዳማዊት እመቤት ዝናሽ ታያቸው በትምህርትና በሌሎችም በክልሉ እያደረጉ ስላለው ልማት አመስግነዋል። ክብር ቀዳማዊት እመቤት ዛሬ ካበረከቱት ስጦታ በተጨማሪ በግላቸው ሀብት በማፈላለግ በክልላችን አራት ከፍተኛ ሁለተኛ ደረጃ ትምህርት ቤቶች በማስገንባትና ለተማሪዎች የትምህርት መሳሪያዎች በመለገስ ለእድገት ቁልፍ መሳሪያ በሆነው በትምህርት ዘርፍም አሻራቸው አኑረዋል። በዝቅተኛ የኑሮ ደረጃ ላይ ለሚገኙ ድጋፍ ለሚሹ አረጋውያንና የአካል ጉዳተኛ ዜጎችንም በህይወት የአካል ጉዳተኛ ዜጎች ህይወት ለማሻሻልም የሚያግዙ በርካታ ድጋፎችም አድርገውልናል። እነዚህና ሌሎች በርካታ የማህበረሰብ ችግሮች የሚፈቱ የልማት ስራዎችና ፕሮግራሞች በመላ ሀገሪቱ በማስፋፋት ደማቅ ታሪክ እያኖሩ ይገኛሉ። በሶዶ ከተማ የተገነባው የዳቦ ፋብሪካ ህብረተሰቡ ተጠቃሚ እንዲሆን የክልሉ መንግስት በቁርጠኝነት እንደሚሰራ ነው አቶ ርስቱ ያረጋገጡት። በክልላችን ከፍተኛ የከተማ ነዋሪዎች በሚገኙባት ሶዶ ከተማ የተገነባው ይህ ፋብሪካ በከተማውና በአካባቢው ለሚኖሩ አነስተኛ ገቢ ላላቸው ዜጎች በአነስተኛ ክፍያ ዳቦ መግዛት የሚችሉበትን እድል በመፍጠር የኑሮ ጫናን የሚያቃልል በመሆኑ ለዚህ ለተቀደሰ ተግባር ለክብርት ቀዳማዊት እመቤት ያለንን አድናቆትና ምስጋና በድጋሚ እያቀረብን ፋብሪካው ማህበረሰቡን በዘላቂነት ተጠቃሚ በማድረግ የታለመለትን ዓላማ እንዲያሳካ የክልሉ መንግስት አስፈላጊ ሁሉ ለማድረግ ዝግጁ መሆኑንም ላረጋግጥ እፈልጋለሁ። ኢትዮጵያ ያላትን ሀብት በአግባቡ ለመጠቀም ከጥላቻና ጽንፈኛ አስተሳሰቦች መውጣት ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት በብላቴ ወንዝ ተፋሰስ የከርሰ ምድር ውሃን በመጠቀም እየለማ ያለውን ሰፊ የእርሻ ወሰን በጎበኙበት ወቅት ነው። አሜር ጌቱ። ጠቅላይ ሚኒስትር ዶክተር አብይ አህመድ በብላቴ ወንዝ ተፋሰስ የከርሰ ምድር ውሃን በመጠቀም እየለማ ያለ የአትክልትና ፍራፍሬ እርሻ ማሳ ጎብኝተዋል። ጠቅላይ ሚኒስትሩ የእርሻ ማሳውን ለማየት ከወራት በፊት ወደ ስፍራው አቅንተው የነበር መሆኑን አስታውሰው በእርሻ ማሳው አሁን ተገኝተው ባዩት ምርታማነት መደሰታቸውን ገልጸዋል። ብላቴ ሁላችሁም እንደምታውቁት በረሃ ነው የሚታወቀው፣ በረሃ ነው እንኳ ልትቆምበት እጅግ የሚሞቅ ውሃ ችግር የሆነበት ወባ በወባ በሽታ የሚታወቅበት የወታደር ማሰልጠኛ ካምፕ የነበረበት አካባቢ ነው። ባለፈው አመት ገደማ ነው፣ ከአንድ አመት ተኩል በፊት ነው ይህ ወታደራዊ ካምፕ ዙሪያው በሙሉ በእርሻ ልማት ይቀየር ያል ነው። ዛሬ ምን እያየን ነው? ሙዝ፣ አቮካዶ፣
بابايا لومي مندرين رومان يوين فري يالا يجينو يفروت عينة اللي هلون دمو أسدم مامينو باربيتو ندنقرن بكأن بركت يالو مكيناوش يجنال يكأن قبي سوسبيين على 8 مليون برنو يالا نيالو بيتيوبيا وست ببزوه بوتا هم مدرقي تشالال برحانو بنيت ألنو بوتا بزونو የብላቴ የርሻ ማሳ ምርታማነት ያብሩነት ትልቅ ማሳ ያኖ ያሉት ጠቅላይ ሚኒስትሩ ተባብረን በጋራ ከሰራን የኢትዮጵያን የልማት ጉዞ ማረጋገጥ ይቻላል ብለዋል። ሰው በጋራ ሰርቶ ለማደግ ለመለወጥ ህልም ካለው ከተራራ ማዶ ያለው ጣላቱ ሊሆን አይችልም። ኢትዮጵያውያን ልንገነዘብ የሚያስፈልገው ነገር ከወንዝ ማዶ ያጎት ልጅ ነው ያለው ከተራራ ማዶ ያክስት ልጅ ነው ያለው ባዳ የለም ቤተሰብ ነው የሚያዋጣን ልማት ነው። ታስተውሳላችሁ ግሪን ሌጋሲ ስንል ስንዴ የሚከናወናል መሰለውን ብዙ ሰው አሁን ፍሩት ስንል ብዙዋል መሰለውም ይሄው አመት አመት ተኩል ተአምር ያያየን ነው እዚህ በርሃ ላይ ልክ ይሄን እንዳይ ነው በአመት በሁለት አመት ውስጥ ደግሞ የወተቱም የማሩም የዶሮም የእንቁላሉም ጉዳይ እንዲሁ ይሆናል። በኢትዮጵያ ያለውን ሰፊ ሀብት በአግባቡ ለመጠቀም ከጥላቻና ጽንፈኛ አስተሳሰቦች መውጣት እንደሚገባም ጠቅላይ ሚኒስትር አብይ አህመድ አሳስበዋል። በደህነት በችግር በረሃብ በእርዳታ የሚታወቀው የኢትዮጵያ ህዝብ ብዙ ሀብት በእጁ አለ። አይናችን ይገለጥ ልባችን ይጽዳ መገፋፋትና ሰፈርተኝነት እንተው ትልቅ ሀገር ነው ያለን አንዳችን ሌላችንን እንደሌለ ማሰብ አንችልም ስንፈጠር ተፈጠነው በዚህ መንገድ ነው አብረን ተከባብረን በጋራ ብንኖር ግን ምድራችን ሰፊ ነው በረከታችን ብዙ ነው ማሳችን በሲሳይ ተሞላ ነው ያንን ሲሳይ ያንን ፍሬ እንዳንበላ የሚያደርገን የጥላቻ የዘረኝነት የጽንፈኝነት የዋልታ ረገጥ አስተሳሰብ ቀርፈን ቀንሰን ሰክነን መሬት ረክጠን ከሰማይም ፈራጅ እንዳለ አውቀን ብንሰራ መልካም ነው። የሰላም ሚኒስትሩ አቶ በናልፋ አንዷለም የኢትዮጵያን ሰላም ማረጋጋት ከተቻለ አገሪቷን በቀላሉ ማልማት እንደሚቻል ትልቅ ማሳያ ነው ብለዋል። ሰላማችንን ማስጠበቅ ከቻል በአጠቃላይ ልማታችን ባጭር ጊዜ ሁላችንም ልናምነው ከምንችለው በላይ ብልጽግናችን ሊረጋጋት የሚችልበት ሁኔታ ነው የሚፈጠረውና ለት ከቀን ለሰላም መስራት አለብን። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስኪያጅ አቶ ጀማል አህመድ በበኩላቸው እንደብላት ያሉ የልማት ስራዎችን በሌሎች ክልሎች ላይ ማስፋፋት ይገባል ብለዋል። ብዙ ጊዜ በረሃ ሲባል አፋርና ሶማሌ ብቻ ነው ሰው የሚታየው ግን እንዲ ደቡብም ኦሮሚያም አማራም ክልል ውስጥ አሉ። እና እነዚህ ሰፋፊ ወንዞቻችን የሚያልፉባቸው ወይም እንደብላቴ የመሬት ውሃ ከርሰ ምድር ውሃ ሰፊ ያለበት አፈሩ በጣም ለም የሆነበት ሞቃታማ ቦታዎች ሁሉ ለእንዲህ አይነት ልማት አዋጪ ናቸውና እንዲህ አይነት ተመክሮች በጣም ጥሩ ናቸው መንግስትም ህዝብም ሊያበረታታቸው ይገባል። የብላቴ ፍራፍሬ ልማት ለበርካታ ወጣቶች የሥራ ዕድል መፍጠሩን የጠቅላይ ሚኒስትሩ የውጭ ግንኙነት አማካሪ አቶ አዲሱ አረጋ ተናግረዋል። ይሄ የሚያሳየው እንዲሁ ሳይታረስ ጦሙን የሚያድረው በርሃማ አካባቢ ተብሎ በሚጠቀሱ ቦታዎች ላይ ያሉ መሬቶች ተጠቅመን ባላብቶችን አስተባብረን ወጣቶችን አስተባብረን ወደ ስራ እናስገባ ከሆነ በብዙ ሚሊዮኖች የሚቆጠሩ ወጣቶች የስራ ዕድል አግኝተው ተጠቃሚ መሆን እንደሚችሉ ይሄ ትልቅ ማሳያ ነው ትልቅ ትምህርት የተገኘበት ነው። የብላቲዮንስ ተፋሰስ የፍራፍሬ ልማት በግሉ ሴክተር ባላብቶች የለማ የሚገኝ የእርሻ ስፍራ ነው። የዲጂታል ዘመን ያመጣው በረከት ጊዜው የሰጠነን ውበት ተላብሰን ባለንበት ያቀድነውን ከግብ የምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የዲጂታል ባንኪንግ አገልግሎት ኑበት ባንክ። ዜናዎቻችን እንደቀጠሉ ናቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አቅሙን ለማሳደግ እያደረጋለው ጥረት የሚበረታታ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። አቶ ደመቀ መኮንንና የተለያዩ ሀገራት የኢትዮጵያ አምባሳደሮች አዲሱን የኢቢሲ መስሪያ ቤት ጎብኝተዋል። መቀጠላዊ ተደረጀ።
ተደራሽነቱን ከጥራት ጋር ለማስፋትና በእያንዳንዱ ኢትዮጵያዊ ጎጆ ለመግባት ጥረቱን የቀጠለው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን በሚመጥን መልኩና የሰራተኛውን የስራ ተነሳሽነት በሚጨምር መልኩ እያስገነባ ያለው መስሪያ ቤት የመጨረሻው ምዕራፍ ላይ ደርሷል። በሸጎሌ የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን መስሪያ ቤት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና የተለያዩ ሀገራት የኢትዮጵያ አምባሳደሮች ጎብኝተውታል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሚዲያ ለሀገር ወሳኝ በመሆኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስራውን እየሰራ አቅሙን ለማሳደግ እያደረገ ያለው ጥረት የሚበረታታ ነው ብለዋል። ሚዲያ በዚህ ዘመን የበለጠ እጅግ በጣም ወሳኝና በፈተናም በድልም ውስጥ ያለ ነው። እንደ ውጭ ጉዳይና የዲፕሎማሲ ሚሽን አይነስን መለከተው ደግሞ ያው ቁልፉ መሳሪያ ሚዲያ ነው። ለዚህ ኮንቴነሩ የመስሪያው ቦታ ከዛ በኋላ ደግሞ ኮንተንት እየተባለው አለ። ሶስተኛው ደግሞ ኮንተንቱን ተደራሽ የሚያደርገው ሜሴንጀር በጣም በጣም መሰረታዊ ነውና ስራውን እየሰሩ አቅምም እየገነቡ መሄድን የያዛችሁበት መልክ ፕሮፌሽናሊዝም እጅግ በጣም መሰረታዊ ስለሆነ ተሻጋሪ የሆነ እቅድ እና አካሄድ ስለሆነ ይሄንንም ማድነቅ ፈልጋለሁ። በተለያዩ የዓለም ሀገራት የሚገኙ የኢትዮጵያ አምባሳደሮች አመታዊ ጉባኤያቸው ጎን ለጎን የተለያዩ ተቋማትን እየጎበኙ ናቸው። በኢቢሲ ሸጎሌ መስሪያ ቤት ጉብኝት ያደረጉ አምባሳደሮች ሩቅ አልሞ ዘመን ተሻጋሪ ስራ ለመስራት መዘጋጀቱን ማሳያ ነው ሲሉ ተናግረዋል። ተቋሙ ወደፊት እይታውን በሰፊው አድርጎ ለሚያከናውናቸው መድረስ ያለበትን ቦታ ካሁኑ አልሞ ለዛም ይሁን ዝግጅት እንዳደረገ አርጌ ነው የሚያስተው። ሀገራችን በጣም ትልቅ ሀገር ነች። ትልቅ ሀገር ነች። ሀገራችንን የሚመጥን ለውጥ ደግሞ በዚህ በኢቢሲ ማየታችን በእውነት በጣም ደስተኞች ነን። ይሄ የሚገርም ነው። ይሄ ሊትራሊ አዲስ ነገር ነው። ላንድስኬፑ የተቀመጠበት መሬት በጫካ የተከበበ እንደዚህ ያለ ቦታ መኖሩ እንኳን ያልታወቀ ትልቅ ታምር ነው። ኢቢሲ በዘመናዊ ቴክኖሎጂ በመታገዝና በተለያዩ ስቱዲዮዎች አማራጭን ማቅረቡ የበለጠ ስራ ለመስራት ያስችለዋልም ተብሏል። አንጋፋ የኢትዮጵያ ቴሌቪዥን ስለሆነ በቂ ስቱዲዮዎች እንዲኖሩት በቂ ስራ ቦታ እንዲኖረው ለማድረግ የተጀመረው ነገር በጣም አስደስቶኛል። ዘመኑን ያገናዘበ ቴክኖሎጂን በመታጠቅ በአገር አቀፍ እንዲሁም ዓለም አቀፍ ደረጃ ያሉትን ሁኔታዎች፣ መረጃዎች ለህብረተሰቡ በማቅረብ ረገድ የተጠናከረ አቋም ነው። ይህንኑ አጠናክሮ መቀጠል አለበት ብዬ አምናለሁ። የተለያዩ ስቱዲዮዎች ለወጣቶች ለተለያዩ ቋንቋ ዝግጅቶች አመቺ ቦታ ስለፈጠረ ኢቢሲ ካለው ሁኔታ አንጻር የበለጠ ስራ ለመስራት ያስችለዋል ብዬ አምናለሁ። አዲሱ መስሪያ ቤቱ የግንባታ ሂደት በመጨረሻው ምዕራፍ ላይ የሚገኘው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለአድማጭ ተመልካች ልብ የቀረቡ ስራዎችን ለመስራት በአዲስ ለውጥ ላይ ይገኛል። ብርቱ ጥረት ያማረው የድካም ውጤትን መመልከት እርካታን ይቸራል። ብሩህ ተስፋ ለሰነቁ ብርታት ሆነናል። ከአንድ ክፍለ ዘመን በላይ ለስኬት ከተጉት ጋር አብረን ቆመናል። የኢትዮጵያ ልማት ባንክ የልማት አጋሩ የውጭ ዜና። ለዩክሬን የሚደረገው መጠነ ሰፊ የጦር ድጋፍ ሩሲያን በቀጥታ ከምዕራባውያኑ ጋር ግጭት ውስጥ የሚከት ነው ሲሉ የሩሲያው